በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የኦሪት ዘሌዋውያን ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ23ኛውን ቀን ትምህርት እንጀምራለን። ኦሪት ዘሌዋውያን ምዕራፍ 26 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸውንም ምስል ወይም ሐውልት አታቁሙ። ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኑሩ። ሰንበታቴን ጠብቁ፣ መቅደሴንም ፍሩ። እኔ እግዚአብሔር ነኝ። በሥርዓቴ ብትሄዱ ትእዛዛቴንም ብትጠብቁ ብታደርጉትም ዝናባችሁን በወቅቱ አዘንባለሁ፣ ምድሪቱም እህሏን ትሰጣለች፣ የሜዳው ዛፎችም ፍሬያቸውን ይሰጣሉ። ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብርህ በምስጋና ርዕስ የተሞላች አምላካችን ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታ ብዛት ይህንን ጊዜ ስለሰጠህን ሰዓቱንም ስለባረክልን ሰርከህ ብስት አድርገህ ቃልህን ስላዘጋጀህልን በሰማይም በምድርም ክብር ምስጋና ላንተ ይሁን። የተወደድከ አምላክ እግዚአብሔር ሆይ ድንቅን አድርገህልናልና ለነፍሳችን ደህንነትን ሰጥተሃልና በኃጢአታችን የተዘጋውን ገነትን በአንተ መሥዋዕትነት በአንተ ቤዛነት ከፍተሃልና ሺህ መሥዋዕታችን ያላዳነንን አንድ ጊዜ ለዘላለም ተሰውተ ወልደ እግዚአብሔር ኢየሱስ ክርስቶስ ስላዳንከን እናመሰግንሃለን። የምንሄድበትን መንገድ ያስታወቅከን፣ ዘላለምን ያበሰርከን፣ እንዳንፈራ ከፊት የቀደምክልን፣ እኔ ዓለሙን አሸንፌዋለሁ ብለህ ጦርነቱ እንዳለቀ ምርኮን ለመካፈል ግን እንደምንወጣ የነገርከን ጌታ በእውነት እናመሰግንሃለን። በልቶ መጥገብም ባንተ ነው፣ ጠጥቶ መርካትም ባንተ ነው፣ ለብሶ መድመቅም ባንተ ነው፣ በቤት ተቀምጦም መረጋጋትም ባንተ ነው። መቀመጫው እንዲመቸን አልጋውም እንዲያስተኛን የምታደርገው አንተ ነህ። በእውነት ጌታ ሆይ የመንገዳችን ብርሃን የመኖራችን ድፍረት ነህ። ልባዊ ምስጋናችን ይድረስ። ሁሉንም የምትይዝ ጌታ እግዚአብሔር ሆይ ከኃጢአታችን አሳንሰህ ከፈልከን፣ ከጽድቃችን ደግሞ የሰናፍጭ ቅንጣት ታህል የምትሆነውን እምነታችንን አንተ ፈለግህ። በደቀ መዝሙር ስም በጻድቅ ስም አንድ ብርጭቆ ውሃ መስጠታችንን እንደ ትልቅ እንደ ከበረ ዋጋ አየኸው። እግዚአብሔር ሆይ ትንሹን መልካምነታችንን አብዝተ ተራራ ኃጢአታችንን አሳንሰ ስለምታይ እናመሰግንሃለን። የተወደድከ አምላክ እግዚአብሔር ሆይ እስራኤልን ከግብፅ እያወጣ በመንገድ ደግሞ አብረህ እየተጓዝክ ከነአን ሆነ ደግሞ ልትቀበላቸው ቀድመህ እየጠበቅክ ያለህ ሁሉ በሁሉ የሆንከው እግዚአብሔር ከማኅፀን ስንወጣ የተቀበልከን እስከ ዛሬዋ ቀን ድረስ የተሸከምከን በሰማይ ወደብ ደግሞ ጌታ ሆይ እንደ ቸርነት ድል አድራጊ ልጆቼ ናፍቆቶቼ ብለህ ልትቀበልን ቀጠሮ የሰጠህን ጌታ ምስጋና ለስም ይሁን። ስለ ሁሉም ነገር እናመሰግንሃለን። አምላካችን አንተ ትልቅ ነህ። ጌታችን ሆይ አንተ ኃያል ነህ። መሳይ የለህም፣ እኩያ የለህም፣ ተካካይም የለህም።
ከአንተም ጋር ትከሻ ለትከሻ የሚለካካ ማንም የለም። እግዚአብሔር ሆይ ቅዱስ ነህ፣ ልዩ ነህ። በእውነት እናመሰግንሃለን። ይህንንም የኦሪት ዘሌዋውያንን ትርጓሜ ባለፉት ቀናት ሁሉ እየረዳህ እያገዝክ እዚህ የመጨረሻው ክፍል ላይ ስላደረስከን ምስጋና እናቀርብልሃለን። አሁንም ጌታ ሆይ ለኤማሁስ መንገደኞች፣ ለመሸባቸው፣ ወደ ፀሐይ መጥለቂያ ለሚገሰግሱት፣ እምነታቸው ሁሉ ተስፋቸው ሁሉ ለወደቀባቸው በቆሰሉት እጆች እንጀራን ቆርሰ በሰጠሃቸው ጊዜ እንዳወቁ በዚያም ምግብ ኃይል እንደገና ጨለማው ብርሃን፣ ድካሙ ብርታት ሆኖላቸው ወደ መጡበት ኢየሩሳሌም እንደተመለሱ ትንሣኤህን እንዳበሰሩ ለእኛም ለባሪያዎችህ ደግሞ የተቀደሰውን እንጀራ ቆርሰህ እንድትሰጠን ተስፋችን እንዲፈካ፣ ጨለማችን እንዲበራ፣ ድካማችን በብርታት እንዲለወጥ አቤቱ እንጠይቃለን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በሰላም ጀምረን እስክንፈጽም ድረስ ጥበቃህ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። አቤቱ ጌታ ሆይ ይህንን አገልግሎታችንን ያሰቡትን የጸለዩልንን የደገፉንን ሁሉ በሰማያዊ በምድራዊ በረከት ባርካቸው። ኑሯቸው ዘመናቸው ሁሉ የተቀደሰ ይሁን። ጌታ ሆይ ለወንጌልህ ደግሞ መሮጥ ወንጌልህን የሚሰሙ ሁሉ በሁለንተናቸው አለሁ እንዲሉ የሚያዘገየውን የሚያዳክመውን የሚያሰንፈውን ክፉ ሁሉ እንድትይዝላቸው ለቤትህ በጉልበታቸው በጊዜያቸው በገንዘባቸው ያገለግልሁ ዘንድ ደግሞ በሚያልፈው ዕድሜና ገንዘብ የማያልፍ ሥራ ይሰሩ ዘንድ ጥበብ እንድትሰጣቸው እንማጸናለን። አቤቱ ጌታ ሆይ ስለ ቸርነት ሁል ጊዜ ስለ አንተ በመናገር ሁል ጊዜ ስለ አንተ በመስማት አጽናን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የኦሪት ዘሌዋውያንን ትርጓሜ ነው እያየን ያለነው። ኦሪት ዘሌዋውያን የቅድስና መጽሐፍ ነው። ኦሪት ዘሌዋውያን የአገልግሎት መጽሐፍ ነው። ኦሪት ዘሌዋውያን የህብረት መጽሐፍ ነው። ኦሪት ዘሌዋውያን የማትረፍ መጽሐፍ ነው። እግዚአብሔር አምላክ ስለ እያንዳንዱ ሕይወታችን እንደሚጨነቅ ኦሪት ዘሌዋውያን ይነግረናል። እግዚአብሔር አምላክ ስለምንበላው፣ ስለምንለብሰው፣ ስለ ጠባያችን፣ ስለ እያንዳንዱ ገንዘብ አጠቃቀማችን እንዴት እንደሚጨነቅልን ባለፉት ጊዜያት ያየነው የኦሪት ዘሌዋውያን ትርጓሜ ብርሃን እንደሰጠን እናምናለን። ዛሬም በእግዚአብሔር ቸርነት ኦሪት ዘሌዋውያን ምዕራፍ 26ንና 27ን እየተረጎምን ባለፉት ጊዜያቶች የነበረንን ትምህርት ለመፈጸም እንሞክራለን። የጅማሬም አምላክ የፍጻሜም አምላክ ከእኛ ጋር ይሁን። እኔ እግዚአብሔር አምላካችሁ ነኝና ይላል። እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸ ምስል ወይም ሐውልት አታቁሙ። ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኑሩ ይላል። ኦሪት ዘሌዋውያን ምዕራፍ 26 ስለ መታዘዝ በረከት የሚናገር ነው። ኦሪት ዘሌዋውያን ምዕራፍ 27 ደግሞ ለእግዚአብሔር ስለምንገባው ብፅዓትና ስዕለታችንን እንዴት እንደምንከፍል የሚናገር ነው። ስለዚህ ኦሪት ዘሌዋውያን ምዕራፍ 26 በመታዘዝ ውስጥ ያለውን ትርፍ ይነግረናል። ኦሪት ዘሌዋውያን ምዕራፍ 26ን በማንበብ ቀጣይ የእስራኤልን ታሪክ መገምገም እንችላለን። ሲታዘዙ በዚህ ክፍል ላይ በረከቱ ይደርሳቸዋል። ሲያምፁ ደግሞ በዚህ ክፍል ላይ የተነገረው ጉድለት ይገጥማቸዋል። እንደዚሁም ምዕራፍ 27ን ስንመለከት ከጸሎት ክፍል አንዱ የሆነውን ስዕለትን የሚናገር ነው። ስዕለት ምስክርነት ያለው ምስጋና ነው። እግዚአብሔር ሆይ ይህንን ብታደርግልኝ ይህንን አመጣልሃለሁ የሚል
ለእግዚአብሔር ሥራ ለእግዚአብሔር በጎነት መታሰቢያ ያለው ምስጋና ነው። ሌሎች ምስጋናዎች በቃል በዝማሬ ሲቀርቡ፣ ስዕለት ግን ያለንን ለእግዚአብሔር በመስጠት ለሥራው ዕውቅናና ምስጋና እናቀርባለን። በአጭር ቋንቋ ስዕለት ለእግዚአብሔር የምስጋና ሐውልት ነው። ስዕለታችን የሚታይ የሚጨበጥ የሚዳሰስ ነውና የሚያዩን የሚሰሙን የሚዳስሱት እግዚአብሔር ትልቅ ነገር እንዳደረገልን ያውቃሉ። ምን እንደተደረገልን ላያውቁ ይችላሉ፣ ግን የተደረገለት ሰው መሆናችንን ስዕለታችን ይናገራል። በቤተ ክርስቲያን ቅጽር ውስጥ ሆነን አንድ ሰው ወይም አንዲት ሴት ጥላ ዘርግተው ወይም ደግሞ የሚበራውን ጧፍ ይዘው ወይም ደግሞ ሌላ ነገር ይዘው ወደ እግዚአብሔር ቤት በእልልታ ሲገቡ የተደረገላቸው ሰዎች እንደሆኑ ይገባናል። ሁለት ነገሮች እናስባለን። የመጀመሪያው እግዚአብሔር ዛሬም በስራ ላይ ነው። ለእነሱ ያደረገ እግዚአብሔር ለእኔም ያደርጋል የሚል እምነት ይጨምርልናል። ስለዚህ ስዕለታችን ለሰዎች እምነትን ይጨምራል ማለት ነው። እግዚአብሔር ለእኛ በመመለስ ለሌሎች ደግሞ እምነትን ይሰጣል። ለእኛ ጉድለታችንን ሲሞላ ለእነኛ ሰዎች ደግሞ እምነታቸውን ይሞላል። ሁለተኛው ነገር ደግሞ ምንድን ነው? እግዚአብሔር እኔን አልሰማኝም፣ እግዚአብሔር እኔን አላዳመጠኝም እያለ የሚያጉረመረመው ሰው እነኚህን ሰዎች ሲያይ ጌታ ሆይ እንደነርሱ ስማኝ፣ ጌታ ሆይ እንደነርሱ ለምስጋና አብቃኝ፣ ለስዕለት አብቃኝ በማለት በእግዚአብሔር ፊት ቁርጥ ልመና እንዲያቀርብ ይረዳዋል። ስለዚህ ስዕለት ለእግዚአብሔር ለስራው መታሰቢያ የሚሆን መንፈሳዊ ሐውልት ነው። ምዕራፍ 27 ይህንን ነው የሚናገረው። ኦሪት ዘሌዋውያን ምዕራፍ 27 ወይም የመጨረሻው ምዕራፍ በስዕለት የሚጠቀልል መሆኑ የሚገርም ነው። ስዕለትን በሚመለከት አንዳንድ ነገሮችን ማየት ያስፈልገናል፣ ክፍሉ ላይ እንመለከታለን። አሁን መታዘዝ ስለሚያመጣው በረከት ኦሪት ዘሌዋውያን ምዕራፍ 26 የሚነግረንን ነገር እናስተውላለን። ክፍሉን እያነበብን እንደገና አጭር ትርጓሜ እየሰጠን ነው የምናልፈው። እግዚአብሔር ከረዳችሁ መጽሐፍ ቅዱሳችሁን ገልጻችሁ እየተከታተላችሁ ትርጓሜውን ማየት ትችላላችሁ። እያደረግን ያለነው ጥልቅ ትርጓሜ ሳይሆን የዳሰሳ ትርጓሜ ነው። የተሻሉ መምህራን፣ ብዙ ሊቃውንት አሉ፣ የበለጠ ሊተረጉሙ ሊተነትኑ ይችላሉ። እንደ አቅማችን እንደ እውቀታችን መጠን ይህንን ክፍል የእግዚአብሔርን ገላጭነት በመተማመን አብሮቱን ተስፋ በማድረግ እንተረጉማለን። እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ። በጣዖታትና በእግዚአብሔር መካከል ልዩነት አለ። እግዚአብሔር የሰራን ሲሆን ጣዖታት ግን የሰራናቸው ናቸው። እግዚአብሔር እምቅድመ ዓለም የነበረ ሲሆን ጣዖታት ግን ከእኛ በኋላ የመጡ ናቸው። እግዚአብሔር የሁሉ ነገር ፈጣሪ ሲሆን ጣዖታት ግን የፍጡር ፍጡር ናቸው። ፍጡር ሰው የፈጠራቸው ፍጥረታት ናቸው ወይም ስሪቶች ናቸው። እግዚአብሔር በሕልውናው የሚመለክ አምላክ ነው። በሰማይና በምድር ምሉ የሆነ አምላክ ነው። ጣዖታት ግን በተወሰነ ቦታ መልክና ቅርጽ የሚመለኩ ናቸው። እግዚአብሔር አምላክ
አክብሮ የሚገዛ አምላክ ነው። በጣዖት አምልኮ ውስጥ ግን ብዙ ውርደቶች አሉ። እግዚአብሔር አምላክ የሚቤዥን አምላክ ነው። ጣዖታት ግን አካላቸውን እየተለተሉ የበዓል ካህናት ያደርጉ እንደነበረው ደማቸውን እያፈሰሱ በካራ በቀጭኔ ስጋቸውን እየተለተሉ የሚለማመኗቸው ናቸው። እግዚአብሔር አምላክ አንድ ልጁን የሰጠን ነው። የአሕዛብ ጣዖታት ደግሞ የልጅ ግብር የሚቀበሉ ልጆቻችሁን በእሳቱ ውስጥ አሳልፉልን፣ አቃጥሉልን የሚሉ ናቸው። እግዚአብሔር አምላክ ረቂቅ ነው። ጣዖታት ግን ግዙፋን ናቸው። እግዚአብሔር አምላክ ዘመን የማይሽረው ነው። ጣዖታት ግን በጊዜ ውስጥ የሚሻሩ ናቸው። እግዚአብሔር አምላክ አንድ ነው። ጣዖታት ግን እልፍ ናቸው። በህንድ አገር ይባላል እስከ 2 ሚሊዮን የሚጠጉ ጣዖታት አሉ ይባላል። ከዛም በላይ ሊሆን ይችላል። እግዚአብሔር ግን አንድ አምላክ ነው። እኔ እግዚአብሔር አምላካችሁ ነኝና። እግዚአብሔር አምላካችን ገዢያችን የሆነው እኛ ስለተስማማን አይደለም፣ አምላክ ስለሆነ ነው። ጣዖታት ግን አምላክ የሆኑት በሰው ስምምነት ነው። እኔ እግዚአብሔር አምላካችሁ ነኝና። እርሱ የፈጠረን ፈጣሪ፣ እርሱ የሚገዛን ገዢ፣ እርሱ የሚያኖረን አባታችን ነው። ስለዚህ እግዚአብሔር ፈጣሪ ነው፣ እግዚአብሔር አምላክ ነው፣ እግዚአብሔር አባት ነው። አምላክ ማለት ገዢ ማለት ነው። እግዚአብሔር የስጋችን የነፍሳችን ገዢ ነው። ገዢነቱን ደግሞ የሚገልጠው ለስጋ እንጀራን ለነፍሳችን ቃሉን በመስጠት ነው። የእግዚአብሔር ገዢነት አድርጉልኝ ባይ ሳይሆን የእግዚአብሔር ገዢነት በበረከቱ የሚገለጥ ነው። እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ። የሰው ልጆች የሚታይ ግዙፍ ተፈጥሮ ስላላቸው የሚታዩ አማልክትን ይወዳሉ። መንፈሳዊውን ነገር ለመመርመር የእውቀታቸው አናሳነት፣ የመንፈሳቸው ልምሾነት እየከለከላቸው እግዚአብሔርን ለማምለክ ይቸገራሉ። ጣዖታት በአይን ነው የሚታዩት፣ እግዚአብሔር በእምነት ነው የሚታየው። ስለዚህ የሰው ልጆች ለጣዖታት ያደላሉ። የእስራኤል ልጆች በዙሪያቸው ያሉትን አሕዛብና የሚታዩ አማልክቶቻቸውን እያዩ የእኛ አምላክ አይታይም የሚል ቁጭት ነበራቸው። ይሄንን ቁጭት ሊክስላቸው እግዚአብሔር ወልድ የሚታይ የሚዳሰስ ሆኖ በለቢሰ ሥጋ ወደዚህ ዓለም መጥቷል። እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ። እኔ እግዚአብሔር ትምክህታችሁ ነኝና ሌላ ትምክህት አታበጁ ነው። ጣዖት ገንዘብ ሊሆን ይችላል። ጣዖት ዘር ሊሆን ይችላል። ጣዖት ጎሳ ሊሆን ይችላል። ጣዖት ንብረት ሊሆን ይችላል። እኔ እግዚአብሔር አምላካችሁ ነኝ። ትምክህት እኔ ብቻ ነኝ። እምነት፣ ተስፋ፣ ፍቅር የሚጣልብኝ እኔ ብቻ ነኝ። ከእኔ በቀር ጣዖትን ለራሳችሁ አታድርጉ። የተቀረጸ ምስል ወይም ሐውልት አታቁሙ። ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኑሩ። ሰይጣን አይታይም። በሚታዩ ጣዖታት ግን አምልኮትን የሚቀበለው ሰይጣን ነው። ሰው
ነፃ ፈቃዱ የሚነጠቀው አምልኮትን ለጣዖታት በሰጠ ጊዜ ነው። የዚያን ጊዜ የርኩስ መንፈስ መጫወቻ ይሆናል። የተቀረጸ ምስል ሐውልት አታቁሙ። ድንጋይ ጠርበው እንጨት አለዝበው ጣዖታትን አቁመው የሚሰግዱ ወገኖች አሉ። ይሄ በእግዚአብሔር ፊት የተጠላ ነው። ለምንድን ነው በእግዚአብሔር ፊት የተጠላው? ሕጋዊ አምላክ እግዚአብሔር ሳለ ለሌሎች የአማልክትነትን ሥልጣን መስጠት ትልቅ ኃጢአት ነው። ሕጋዊ መንግሥት እያለ ሽፍታውን፣ ሌባውን መንግሥቴ ነው ማለት ወንጀል እንደሆነ፣ ሕጋዊው አምላክ እያለ ጣዖታት አምላኬ ናቸው ማለት ትልቅ ወንጀል ነው። በሁለተኛ ደረጃ ጣዖታት ከድንጋይ ተጠርበው ከእንጨት ተለዝበው ቢሰሩም የሰው እጅ ሥራ ናቸው። ስለዚህ የፈጠርነውን ጌታ ትተን የሰራነውን ጣዖት ማምለክ ውርደት ነው። እንደውም ጣዖታቱ አቅም ቢኖራቸው ለእኛ ቢሰግዱ ይሻላል፣ እኛ ለእነሱ ከምንሰግድ። የሰውነትን ደረጃ ዝቅ የሚያደርግ ነው። ስለዚህ ጣዖታትን ማምለክ ክብረ ነክ ስለሆነ ለእኛ ክብር የሚጨነቀው እግዚአብሔር ከልክሎናል። ይሄ ብቻ አይደለም፣ ለትውልድም የአምላክ ፍልሰትን ለትውልድም የተሳሳተ አምልኮን የምናወርስበት ነው። ስለዚህ ጣዖት አምልኮ ተከልክሏል። ከዚህ ሁሉ በላይ ለጣዖት አምልኮ የሚያበረታታ ለሰውም ያስተማረው ሰይጣን ነው። ሰው ራሱን እንዲያመልክ፣ ሰው ደግሞ የተቀረጸ ምስልን እንዲያመልክ፣ ሰው ንብረትን እንዲያመልክ የሚያደርግ ሰይጣን ነው። ስለዚህ ለሰይጣን ፈቃድ በሙሉነት መገዛት በመሆኑ ጣዖት አምልኮ ተከልክሏል። ልብ አድርጎ ወገኖቼ፣ መስረቅ፣ ማመንዘር ፈተና ሊሆን ይችላል። አምልኮተ እግዚአብሔርን መስረቅ ግን ፈተና አይደለም፣ አመፃ ነው። ስለዚህ በደሉና ስህተቱ ከፍ ያለ ነው። ሰንበታቴን ጠብቁ፣ መቅደሴንም ፍሩ፣ እኔ እግዚአብሔር ነኝ። ሰንበታቱ በየሳምንቱ የሚመጡ ሰንበታቱ የወር የዓመት በዓላቱን እነርሱን ጠብቁ። እነኚህ እግዚአብሔርን የምናስታውስባቸው ናቸው። የእግዚአብሔርን ሥራ ከዚህ በፊት ለነበረው ትውልድ ያደረገውን ድንቅ ነገር የምናስብባቸው የእግዚአብሔር ሥራ እንዳይረሳ የሚያስታውሱን ናቸው። ሰንበታቴን ጠብቁ። ዛሬም የጌታ ቀን የተባለውን ያንን ሰንበት መልካም ነገር ስንሰራበት፣ ጽድቅን ስንሰራበት፣ አምልኮ ስንፈጽምበት ብቻ ልንውል ይገባናል። ዛሬ ሰንበት ብለን እንኳ ስናከብር ሰዓት ነው የምንሰጠው እንጂ ቀኑን አይደለም። 24ቱ ሰዓት የእግዚአብሔር ነው። 6 ቀን ለዓለም እንሮጣለን፣ አልሞላልንም። 7ኛውንም ቀን እንጨምራለን፣ ይበልጥ አይሞላልንም። የስድስቱም ቀን ልፋታችንን ይዞት ይሄዳል። መቅደሴንም ፍሩ፣ የእግዚአብሔርን ቤት እንድናከብር፣ አገልግሎቱን እንድናከብር፣ ምስጢራትን እንድናከብር፣ አገልጋዮችን እንድናከብር የሚነግረን ነው። ምክንያቱም በመቅደሱ ውስጥ እነዚህ ሁሉ ነገሮች ስላሉ፣ በስርዓቴ ብትሄዱ ትእዛዜንም ብትጠብቁ ብታደርጓትም በስርዓቴ ብትሄዱ ይላል። ስለዚህ የእግዚአብሔር ቃል መንገድ መሪ ነው ማለት ነው። ትእዛዛቴን ብትጠብቁ ይላል። የእግዚአብሔር ቃል የሚጠብቀን ነው፣ ግን እምንጠብቀው ነው። ስንጠብቀው አጥር ይሆንናል። ብታደርጉትም የእግዚአብሔር ቃል ለተግባር ነው የተሰጠን።
ዝናባችሁን በወቅቱ አዘንባለሁ፣ ምድሪቱንና እህሏ ምድሪቱም እህሏን ትሰጣለች፣ የሜዳ ዛፎችም ፍሬያቸውን ይሰጣሉ። ዝናብን የሚያዝ ኃይል የለም። ዝናብን በጊዜው የሚሰጠን ግን ያ የመለኮት መርሃ ግብር ነው። እግዚአብሔር አምላክ ዝናብን ከሰማይ ሲልክ ምድሪቱም እህሏን ትሰጣለች። ልብ አድርጉ፣ እግዚአብሔር ብቻ የሚያዛቸው እግዚአብሔር ብቻ የሚሰጣቸው ነገሮች አሉ። ዝናቡን በወቅቱ እንዲሰጠን እኛም ደግሞ የዘነበውን ቃል በትክክል መጠቀም አለብን። መንፈሳዊው ነገር ስጋዊ ተጽዕኖም ያመጣል። መንፈሳዊውን ነገር ስናከብር ስጋችንም ሰላም ያገኛል። ምድሪቱም እህሏን ትሰጣለች። አንዳንድ ጊዜ ዝናቡ ይዘንባል። ዝናቡ ለመዓት ሊሆን ይችላል። ስለዚህ ምድሪቱ እህሏን የምትሰጠው በዝናቡ ብቻ አይደለም። እግዚአብሔር ዝናቡን ዝናበ ምሕረት ሲያደርገው ነው። ለዚህ ነው ለሚዘንበው ዝናብን መጸለይ ያለብን። የሜዳው ዛፎችም ፍሬያቸውን ይሰጣሉ። ቅጠል ስለወጣ ፍሬ አይኖርም። ስለለመለመ ፍሬ አይኖርም። ፍሬ ከእግዚአብሔር ነው። የእህሉንም አበራየት በእናንተ ዘንድ እስከ ወይኑ መቁረጥ ይደርሳል። የወይኑ መቁረጥ እስከ እህሉ መዝራት ይደርሳል። እስክትጠጉም ድረስ እንጀራ ትበላላችሁ፣ በምድራችሁም ላይ በጸጥታ ትኖራላችሁ ይላል። እኛ በሀገራችን መኸር አለ፣ እንደገና አዝመራው ደግሞ አለ። በሀገራችን ሁለት ጊዜ የምንዘራባቸው ጊዜዎች አሉ። አንደኛው ለአንደኛው መቆያ ነው። አንደኛው ፈጥነን ቶሎ ዘርተን ቶሎ የምናጭድበት ክረምት የምንወጣበት ነው። እሱን ከወጣን በኋላ ደግሞ በክረምቱ የዘራነውን ደግመን ደግሞ በበጋው እናጭደዋለን። ምን እያለን ያለው? ትእዛዜን ብትጠብቁ አንደኛውን በረከት ሳትጨርሱ ሁለተኛው በረከት ይመጣላችኋል፣ የበረከት ሰልፍ ይሆንላችኋል እያለን ያለው። እንጀራንም እስክትጠጉ ድረስ ትበላላችሁ። ብዙ እንጀራ ስላለ ሰው አይጠግብም። ሰው የሚጠግበው በበረከት ነው። ትጠግባላችሁ፣ በቃኝ ትላላችሁ። የበቃኝ ኑሮ ትለማመዳላችሁ። ኑሮዬ ይበቃኛል ወደሚል ጸጋ ትሻገራላችሁ። እሱ ሰላም ነው። በምድራችሁም ላይ በጸጥታ ትኖራላችሁ። ምድሩ የእናንተ ነው፣ ግን ሰላም ላይኖር ይችላል። በምድራችሁም ላይ በጸጥታ ትኖራላችሁ ከእግዚአብሔር ጋር ስትስማሙ። በምድራችሁም ላይ ሰላምን እሰጣለሁ። በእውነት ዛሬ ጸጥታ ላጣን፣ ሰላም ላጣን ለእኛ ትልቅ መልስ ነው። እንደ እግዚአብሔር ቃል ስንኖር ሰላምን እሰጣለሁ። እርስ በርስ እየተባላን ያለ ነው። የእግዚአብሔርን ትእዛዝ ብንፈጽምስ? ባልንጀራህን እንደ ራስ ውደድ የሚለውን ቃል ብንፈጽምስ? ማን በማን ሰይፍ ይመዛል? ሰላምን የሚሰጥ እግዚአብሔር ነው። ሰላም የእግዚአብሔር ገንዘብ ነው። ማንም ሳያስፈራችሁ ትተኛላችሁ። ተማምኖ መተኛት በር ስለተዘጋ አይደለም፣ አልጋው ስለተመቻቸ አይደለም፣ ትራሱ ምቹ ስለሆነ አይደለም። መልካም እንቅልፍ ተረጋግቶ መተኛት ከእግዚአብሔር ነው። አለበዚያ ስንባንን ነው የምንኖረው። ሌሊት ሕልማችንን ቀን ጥላችንን ስንጠራጠር ነው የምንውለው። ክፉዎችንም አራዊት ከምድራችሁ አጠፋለሁ። ክፉ አራዊት የተባሉ ጨካኝ ገዢዎች፣ ክፉ አራዊት የተባሉ ሰው እየቀሙ ነፍስ እያጠፉ የሚኖሩ እነርሱን አጠፋለሁ። ሰይፍም በምድራችሁ ላይ አያልፍም። ከጦርነት ስጋት ነፃ ትሆናላችሁ። የሰላም ምሳሌ ትሆናላችሁ። ጠላቶቻችሁንም ታሳድዳላችሁ፣ በፊታችሁም በሰይፍ ይወድቃሉ። የጦር ሜዳውም ድል ከእግዚአብሔር ስለሆነ፣ ማሸነፍ ከእግዚአብሔር ስለሆነ ከእናንተም አምስቱ መቶውን ያሳድዳሉ፣ መቶውም አስሩን ሺህ ያሳድዳሉ። ጠላቶቻችሁም በፊታችሁ በሰይፍ ይወድቃሉ።
አንድ ሰው የሚያሳድደውን ሰው ብዛት እዩት። አዎ ብዙ ጠላቶች አያሸንፏችሁም። ጠላቶቻችሁ ብዙ ቢሆኑም በፊታችሁ ግን ትንሾች ይሆናሉ። ፊቴ ወደ እናንተ ይሆናል፣ እንድታፈሩም አደርጋችኋለሁ፣ አበዛችሁም አለው። ቃል ኪዳኔንም ከእናንተ ጋር አጸናለሁ። ፊቴ በእናንተ ላይ አያችኋለሁ፣ በአይነ ምሕረት ገጸ ምሕረቴን ረድኤቴን እልክላችኋለሁ፣ እንድታፈሩም አደርጋችኋለሁ። በራእያችሁ፣ በምኞታችሁ፣ በስራችሁ፣ በሩጫችሁ ፍሬ እንድታፈሩ አደርጋችኋለሁ። አበዛችኋለሁ፣ በቁጥርም አበዛችኋለሁ፣ በደቀ መዛሙርት አበዛችኋለሁ፣ በራእይ ተጋሪዎች አበዛችኋለሁ። ቃል ኪዳኔም ከእናንተ ጋር አጸናለሁ፣ ሊለወጥ በማይችል ጽኑ በሆነ ነገ በማያሰጋው ፍቅር ከእናንተ ጋር ሆናለሁ። እግዚአብሔር የቃል ኪዳን አምላክ ነው። ብዙ ጊዜ የተቀመጠውንም አሮጌውን እህል ትበላላችሁ፣ ከአዲሱም በፊት አሮጌውን ታወጣላችሁ። ማደሪያዬንም በእናንተ መካከል አደርጋለሁ፣ ነፍሴም አትጸየፋችሁም። አሮጌውን እህል ትበላላችሁ። ምን ማለት ነው? የትላንቱ ለዛሬው ይበቃችኋል። የወር ደሞዛችሁ ለሁለተኛው ወር ይተርፋል። ደሞዝ በተቀበለ ቀን የሚጨርሰው አለ፣ ግማሽ ላይ የማያደርሰው አለ፣ ወሩን የማይከድንለት ሰው አለ። ነገር ግን ያለፈውን በረከት ትበላላችሁ። ወገኖቼ ለካ የምንኖረው በብዛት አይደለም፣ በበረከት ነው። በመካከላችሁ እሄዳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። በመካከላችሁ እሄዳለሁ ማለት እመራችኋለሁ ማለት ነው። ባሪያዎች እንዳትሆኗቸው ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። የባርነታችሁን ቀንበር ሰብሬአለሁና ቀና ብላችሁ እንድትሄዱ አድርጌአችኋለሁ። እግዚአብሔር ቀና ብሎ የመሄድ ነፃነትን ይሰጣል። ቀና ማለት በእግዚአብሔር ነው። ቀንበርንም የሚሰብር እግዚአብሔር ነው። አንዳንድ ሰው የኃጢአት ቀንበር፣ አንዳንድ ሰው የልማድ ቀንበር፣ አንዳንድ ሰው የፍርሃት ቀንበር፣ አንዳንድ ሰው የበሽታ ቀንበር አለበት። እግዚአብሔር ያንን ቀንበር ሰብሮ ነፃነት ይሰጣል። ነገር ግን ባትሰሙኝ፣ እነዚህን ትእዛዛቴን ሁሉ ባታደርጉ፣ ስርዓቴንም ብትንቁ፣ ትእዛዜንም ሁሉ እንዳታደርጉ፣ ቃል ኪዳኔንም እንድታፈርሱ፣ ነፍሳችሁ ፍርዴን ብትጸየፍ፣ እኔም እንዲህ አደርግባችኋለሁ። ፍርሃትን ክሳትንም ዓይናችሁንም የሚያፈዝ ሰውነታችሁንም የሚያማስን ትኩሳት አወርድባችኋለሁ። ዘራችሁንም በከንቱ ትዘራላችሁ፣ ጠላቶቻችሁ ይበሉታል። ካልታዘዛችሁ ፍርሃት ይነዳችኋል። ፍርሃትም ያሳድደው ሰው ይጓዛል፣ ወዴት እንደሚሄድ ግን አያውቀውም። ክሳትን መመንመንን እልክባችኋለሁ። ማነስን መቀነስን እልክባችኋለሁ። ለሚያያችሁ ሁሉ ጭንቀት ትሆናላችሁ። ዓይናችሁንም የሚያፈዝ የቅርቡንም የሩቁንም ማየት የማይችል ዛሬም የማያስደስታችሁ ነገም ተስፋ የማይሆናችሁ ትሆናላችሁ። ሰውነታችሁንም የሚያማስን ትኩሳት አወርድባችኋለሁ። ይሄ በተለያየ በዝሙት ምክንያት የሚመጡ የአባላዘር በሽታዎችን የሚያሳይ ነው። ዘራችሁንም በከንቱ ትዘራላችሁ፣ ጠላቶቻችሁም ይበሉታል። ይሄንን በመሳፍንት ስድስት ላይ የምናነበው ነው። ምድያማውያን መኸሩ ሲደርስ ይመጣሉ። ለዘሩ የሉም፣ ለኩትኮታው የሉም፣ ለአረማው የሉም። ነገር ግን እህሉ ሲከመር መጥተው ያንን በሙሉ ጭነው ይወስዳሉ። እነኛ ይጠግባሉ ባለፉበት፣ እነኚህ ይራባሉ በለፉበት። ጠላቶቻችሁ ይበሉታል። ለካ መሰብሰብ ይቻላል። መብላት እግዚአብሔር ሲፈቅድ ነው። ፊቴን አከብድባችኋለሁ፣ በጠላቶቻችሁም ፊት ትወድቃላችሁ። የሚጠሏችሁም ይገዟችኋል።
ለካ ገዢዎቻችን የሚወዱን ገዢዎቻችን የሚጠሉን ሊሆኑ ይችላሉ። የሚጠሉን ሲገዙን ከባዕድ በላይ ያስጨንቁናል። እስከዚህ ድረስ ባትሰሙኝ ስለ ኃጢአታችሁ በቅጣታችሁ ላይ 7 እጥፍ እጨምራለሁ፣ የኃይላችሁንም ትዕቢት እሰብራለሁ። እግዚአብሔር አምላክ ትዕቢትን ይሰብራል፣ አለኝ የምንልበትንም ኃይል ይወስደዋል። ሰማያችሁንም እንደ ብረት ምድራችሁንም እንደ ናስ አደርጋለሁ። ሰማዩ ብረት ከሆነ ዝናብ አይሰጥም፣ ምድሩ ናስ ከሆነ ፍሬ አይሰጥም። ሰማይና ምድር ካመፁብን ምን እንሆናለን? ጉልበታችሁም በከንቱ ያልቃል፣ ጉልበታችሁ ያለ ዋጋ ያልቃል፣ ጉልበታችሁ ያለ ፍሬ ያልቃል፣ ጉልበታችሁ ያለ ቅርስ ያልቃል። ምድራችሁም እህሏን አትሰጥም። ምድር ታምጻለች። በእግዚአብሔር ስናምጽ የምድርም ዛፎች ፍሬያቸውን አይሰጡም። እግዚአብሔር ሲያዝ ነው የሚለቁልን፣ አለበዛ ይነፍጉናል። በእንቢተኝነትም ብትሄዱብኝ ባትሰሙኝም እንደ ኃጢአታችሁ መጠን በመቅሰፍት ላይ 7 እጥፍ እጨምራለሁ። በመካከላችሁም የምድርን አራዊት እሰዳለሁ። ልጆቻችሁን ይነጥቃሉ፣ እንስሶቻችሁን ያጠፋሉ፣ እናንተንም ያሳንሳሉ፣ መንገዶቻችሁም በረሃ ይሆናሉ። ክፉ ገዢዎችን አስነሳባችኋለሁ ነው። እነኚህ የምድር አራዊት ናቸው። እነርሱ ልጆቻችሁን ይነጥቃሉ፣ ሴቱን ለስራ ወንዱን ደግሞ ለጦርነት፣ እንስሶቻችሁን ያጠፋሉ። አምጡ ገብሩልን ይላሉ፣ እናንተንም ያሳንሳሉ። በቁጥር በሀብት በክብር ያሳንሷችኋል። እስከዚህ ድረስ ባትቀጡ በእንቢተኝነትም ብትሄዱ እኔ ደግሞ በእንቢተኝነት እሄድባችኋለሁ። ስለ ኃጢአታችሁም 7 እጥፍ እመታችኋለሁ። እግዚአብሔር የሚቀጣን እንድንመለስ ነው። እምቢ ብለን ስናምፅ እሱም እያየለ ይመጣል። በኃያሉ በእግዚአብሔር እጅ መውደቅ አስፈሪ ነው። ወገኖቼ እልህ ከእግዚአብሔር ጋር መጋባት በጣም ከባድ ነው። የማይጋፉትን ግንብ ዞረው ያልፉታል ይባላል። ቸነፈርን እሰድባችኋለሁ፣ የቃል ኪዳኔንም በቀል ይበቀልባችሁ ዘንድ ሰይፍ አመጣባችኋለሁ፣ ወደ ከተማችሁም ትሰበሰባላችሁ። ቸነፈርም እሰድባችኋለሁ፣ በጠላትም እጅ አሳልፌ እሰጣችኋለሁ ይላል። የከተሞች ትልቁ ቅጣታቸው ምንድን ነው? ቸነፈር ነው። ተላላፊ በሽታዎች ነው። ተላላፊ በሽታዎች ብዙ ሕዝቦች በሚኖሩባቸው በሰለጠኑ ከተሞች ላይ እንደ ሰደድ እሳት ቅጣት ይሆናሉ። ተላላፊ በሽታዎች እንደ ክፉ ሰራዊት ሕዝብን የሚያረግፉ ናቸው። የእህላችሁንም ድጋፍ በሰበርኩ ጊዜ የእህል ድጋፍ ሲሰበር ጉልበት አይሰጥም። ስለዚህ እንበላለን ግን ይደክመናል። 10 ሴቶች እንጀራቸውን በአንድ ምጣድ ይጋግራሉ፣ በሚዛንም መዝነው እንጀራችሁን መልሱላቸው፣ በበላችሁም ጊዜ አትጠግቡም። እግዚአብሔር በረከት ሲነሳ ለካ እንደዚህ ነው። እስከዚህ ድረስ ባትሰሙኝ በእንቢተኝነትም ብትሄዱብኝ እኔ ደግሞ በቁጣ ሄድባችኋለሁ፣ ስለ ኃጢአታችሁም 7 እጥፍ እቀጣችኋለሁ። የወንዶች ልጆቻችሁን ስጋ ትበላላችሁ፣ የሴቶች ልጆቻችሁን ስጋ ትበላላችሁ ይላል። ይሄ በእውነት በዘመነ ነገሥት ተከናውኗል። ሴቶች ልጆቻቸውን በልተዋል በረሃብ ምክንያት። ይሄ ብቻ አይደለም፣ የወንዶች ልጆቻችሁን ስጋ ትበላላችሁ። ምን ማለት ነው? ልጆቻችሁ በስደት ሀገር ለፍተው ደክመው ጎዳና ላይ አድረው ቆሻሻ ለቅመው ያመጡትን የሚልኩትን ትበላላችሁ። የሴቶች ልጆቻችሁን ስጋ ትበላላችሁ። ልጆቻችሁ ሴተኛ አዳሪ ሁነው ሴቶች ልጆቻችሁ በሰው ሀገር አሽከር ሁነው የእነርሱን ስጋ ትበላላችሁ። የኮረብታ መስገጃችሁንም አፈርሳለሁ፣ የፀሐይ ምስሎቻችሁን አጠፋለሁ፣ ሬሳችሁንም በጣዖቶቻችሁ ሬሳዎች ላይ አጥናለሁ፣ ነፍሴም ትጸየፋችኋለች። ከተሞቻችሁን ባድማ አደርጋለሁ። በማይታዘዙ ሰዎች የለሙ ከተሞች ይፈርሳሉ። መቅደሶቻችሁንም አፈርሳለሁ። የጣዖት መቅደስ ብቻ አይደለም፣ በኃጢአት ምክንያት የሰሎሞን መቅደስም ፈርሷል። መልካሙንም መዓዛችሁን አላሸትም፣ መሥዋዕታችሁን አልቀበለውም ነው፣ ዕጣናችሁን አልቀበለውም። ምድሪቱም የተፈታች አደርጋለሁ፣ የሚቀመጡባት ጠላቶቻችሁም
በእርሷ የተነሳ ይደነቃሉ። ምድሪቱ ባድማ የተፈታች ባል አልባ ሰው አልባ እንደሆነች በባቢሎን ምርኮ ጊዜ አይተናል፣ ለሰባ ዓመታት ያህል። እናንተም ከአሕዛብ መካከል እበትናችኋለሁ፣ ሰይፌንም አስመዝዝባችኋለሁ። ምድራችሁም የተፈታች ትሆናለች፣ ከተሞቻችሁም ባድማ ይሆናሉ። ከክርስቶስ ልደት 722 ቀደም ብሎ አሶራውያን ሴኬምን አፍርሰው ሰማርያውያንን በሙሉ ቀየጧቸው። ከክርስቶስ ልደት 586 ዓመት ቀደም ብሎ ባቢሎናውያን የይሁዳን መንግሥት አፍርሰው ኢየሩሳሌም እንደመሰሱ ምድሪቱ ባድማ ሆነች። ይሄ እግዚአብሔር ቃል ተፈጸመ። ይሄ እግዚአብሔር ቃል ደረሰ። ከአምስት መቶ ምናምን ዓመት በኋላ ደረሰ ይሄ ቃል። የእግዚአብሔር ቃል እውነት ነው። እናንተ የተቀመጣችሁባት በነበረ ጊዜ በሰንበቶቻችሁ አላረፈችው ነበርና በተፈታችበት ዘመን ሁሉ ታርፋለች። የባቢሎን ምርኮ የምድሪቱን ሰንበት ለማስከበር የሆነ ነው። የምድሪቱን ሰንበር ለ490 ዓመት ያህል አላከበሩ። ስለዚህ የ490 ዓመት የምድሪቱ ሰንበት 70 ዓመት ነው። እግዚአብሔር ቆጥሮ አስከፈላቸው። ሕይወት የመዝራትና የማጨድ ድንጋጌ ናት። እንዲህ እያለ በመታዘዝ ውስጥ ያለውን በረከት፣ ባለመታዘዝ ውስጥ ደግሞ ያለውን ቅጣት እየተነተነ ምዕራፍ 26 ይፈጽማል። በቀጥታ የምንገባው ወደ ምዕራፍ 27 ነው። ኦሪት ዘሌዋውያን ምዕራፍ 27ን እናያለን። ኦሪት ዘሌዋውያን ምዕራፍ 27 ስለ ስዕለትና አፈጻጸሙ የሚናገር ነው። ስዕለት በፈቃዳችን ለእግዚአብሔር ይህንን አመጣለሁ የምንልበት ነው። በፈቃዳችን ያልነው በመሆኑ እግዚአብሔር ይጠብቀዋል። እግዚአብሔር ስዕለትን ይወዳል፣ ነገር ግን በጊዜው መፈጸም አለበት። እግዚአብሔር ስዕለታችንን ከእኛ ስለሚጠብቅ ስዕለታችንን በጊዜው መስጠት ይገባናል። ያልተፈጸሙ ስዕለቶች የሕይወት፣ የጸሎት፣ የበረከት እንቅፋት ናቸው። ስዕለቶቻችንም እንደ አማኝ የእግዚአብሔርን ክብር እንደሚያውቅ ሰው መሆን አለባቸው። ዮፍታሔን እናስታውሳለን። ወደ ጦር ሜዳ በዘመተ ጊዜ በድል ከተመለስኩ ከቤቴ ቀድሞ የሚቀበለኝን እሱን እሰዋለሁ አለ። የዮፍታሔ ሐሳብ ይላሉ አባቶች እንደሚነግሩን እንደ ሰው ያለ ድምፁን ሲሰማ ወጥቶ የሚቀበለው ከሩቅ የሚያስተናግደው አንድ ጠቦት የሆነ አንድ የሞከተ በግ ነበረው። እሱን እሰዋለሁ ነው ሐሳቡ። ነገር ግን ከጦር ሜዳ ሲመለስ አባቴ ድል አደረገ ብላ ድንግል ልጁ ከበሮ ነጥቃ በእልልታ በሆታ ተቀበለችው። አዘነ። ለምን አዘንክ? አይ ከቤቴ ቀድሞ የተቀበለኝን ለድል ስዕለት አድርጌ ያቀርብልሃለሁ ብዬ ለእግዚአብሔር ተናግሬ ነበር፣ አንቺ ቀድመሽ ተቀበልሽኝ አላት። አይ ከእግዚአብሔር አትጣላ፣ ነገር ግን ስለ ድንግልናዬ ከመሰሎቼ ጋር አለቅስ ዘንድ ፍቀድልኝ። ፈቀደላት። ልጁን መስዋዕት አድርጎ አቀረባት። እግዚአብሔር አምላክ እንደ አሕዛብ ጣዖታት የሰው መስዋዕት የሚቀበል አይደለም። የዮፍታሔ ስዕለቱም አፈጻጸሙም ያላዋቂ ነው። ዛሬም ባለማወቅ አንዳንድ ሰዎች አይሆን አይደርስ ብለው የሚሳሉት ስዕለት አለ። እግዚአብሔር ይህንን አይወድም። ስዕለት እምነት እንጂ ስዕለት ጥርጣሬ አይደለም። አንዳንድ ሰዎች ይሄ ቢደርስብኝ ይሄን አመጣለሁ ብለው እግዚአብሔር ቤት ሊመጣ የማይገባ ነገር የሚሳሉ ሰዎች አሉ። ይሄ በእውነት ነውር ነው። በአሕዛብ ጣዖታት ስዕለት የሚሳሉ ነበሩ። ስዕለታቸው አንዱ ምንድን ነው? አካሌን ለዝሙት እሰጣለሁ የሚል ነው። ስለዚህም እዚያ በዓል ላይ የወጣው ሰው ጋር ዝሙት ይፈጽማሉ። ዝሙትን እንደ ብጽዓት ያቀርባሉ። እግዚአብሔር ግን ቅዱስ አምላክ ነው፣ በርኩስ ነገር አይከብርም። ስለዚህ ለእግዚአብሔር ስንሳል ቅዱስነቱን ንጹህነቱን ታሳቢ አድርገን ነው። አንዳንድ ሰዎች አይጥ ይዤ እመጣለሁ የሚሉ ሰዎች አሉ። በእውነት ይህ ተገቢ አይደለም።
የክርስቲያን አይምሮም ይህንን ሊያስብ አይገባውም። ጭንቀት ብዙ ያስቀባጥራል። ጭንቀት ከባድ ነው፣ በዚያ አንፈርድም። ነገር ግን እግዚአብሔር አምላክ ቅዱስና ንጹሕ አምላክ ስለሆነ ስለታችን የእምነታችን ውጤት እንጂ የመጠራጠራችን ማሳያ ላይሆን ይችላል የሚለው ፍርሃታችን መግለጫ መሆን የለበትም። ስለቱ መናገር ያለበት ስለ እግዚአብሔር ብቻ ነው። ስለ እኛ ፍርሃት መናገር የለበትም። የሚያየውም ሰው አለማመናችንን ነው የሚያየው፣ አለማመንን ነው የሚማረው። ስለት አስተማሪ ነው። ሰው በስለቱ ይሰብካል። ስለዚህ በስለታችን እግዚአብሔር አይሰማም። እግዚአብሔር አስጨናቂ ነገር አቅርቤለት ጭንቀቴን ፈታልኝ ብለን እግዚአብሔርን እንደመወንጀል ነው። ኦሪት ዘሌዋውያን ምዕራፍ 27 እንግባ። እግዚአብሔር ሙሴን እንዲህ ብሎ ተናገረው። የሚናገር አምላክ ነው፣ ክብር ለእርሱ ይሁን። ለእስራኤል ልጆች እንዲህ ብለ ንገራቸው፣ እግዚአብሔር ከሕዝቡ ጋር ጉዳይ አለው። ማናቸውም ሰው ሰውን ለእግዚአብሔር ሊሰጥ ቢሳል አንተ እንደምትገምተው መጠን ስለ ሰው ዋጋውን ይስጥ። ለወንድ ከሀያ ዓመት ጀምሮ እስከ 60 ዓመት ድረስ እንደ መቅደሱ ሰቅል ሚዛን ግምቱ 50 የብር ሰቅል ይሁን። የሚደንቅ ነው። እግዚአብሔር አምላክ እንዴት ያለ አምላክ ነው! ሰውን ለእግዚአብሔር ለመስጠት ቢሳል። አንዳንዴ ሲታመሙብን፣ አንዳንዴ ልጅ አልመጣም ብሎ ሲዘገይብን ላንተ እሰጣለሁ እንላለን። የተሳልነው ሰው በሙሉ ወደ እግዚአብሔር ቤት ይዘነው ከመጣንና እዛ ይደግ የምንል ከሆነ መንፈሳዊ ስራ ይቆምና የእግዚአብሔር ቤት ልጅ ማሳደጊያ ሊሆን ነው። ስለዚህም እግዚአብሔር የሰው ስዕለት በመቅደሱ ሚዛን ግምት በሰቅል እንዲለወጥ፣ ዛሬም የእስራኤል መገበያያ ገንዘቡ መጠሪያው ሰቅል፣ ሰቅል የሚል ነው፣ ሸቅል የሚል ነው። በዚያ ይለወጣል፣ በገንዘብ ይለወጣል ሰውየው። እግዚአብሔር አምላክ ካህናቱ መደበኛ ስራቸውን እንዲሰሩ የእግዚአብሔር ቤት ሰማያዊ ዓላማውን እንዲፈጽም ያደረገው ነው። ለወንድ ከሀያ ዓመት ጀምሮ እስከ 60 ዓመት ድረስ መቅደሱ እንደ መቅደሱ ሰቅል ሚዛን ግምቱ 50 የብር ሰቅል ይሁን። ከሀያ ዓመት እስከ 60 ዓመት ያለው በእውነት የማስተዋያ ጊዜ ነው፣ የሩጫ ጊዜ ነው፣ የኃይል ጊዜ ነው፣ የስራ ጊዜ ነው። ስለዚህ እግዚአብሔር ዋጋውን ከፍ አደረገው። ሴትም ብትሆን ግምቷ 30 ሰቅል ይሁን። ከአምስት ዓመትም ጀምሮ እስከ 20 ዓመት ድረስ ግምቱ ለወንድ 20 ሰቅል ለሴትም 10 ሰቅል ይሁን። ከአንድ ወርም እስከ 5 ዓመት ድረስ ለወንድ ግምቱ 5 የብር ሰቅል ለሴትም ግምቷ 3 የብር ሰቅል ይሁን። ከ60 ዓመት ጀምሮ ከዚያ በላይ ወንድ ቢሆን ግምቱ 15 ሰቅል ለሴትም 10 ሰቅል ይሁን ይላል። ከሕፃናትና ከአረጋውያን ዋጋው ከፍ ያለው የአረጋውያን ነው። ብዙ ጊዜ ለሕፃናት ዋጋ እንሰጣለን፣ አረጋውያን እንረሳለን። ልጆቻችን እናስባለን፣ ወላጆቻችን እንረሳለን። ነገር ግን ሰው ሰርቶ የተጣለ መሆን የለበትም። ሰው ሰርቶ የተጣለ ከሆነ እኛም የምንሄደው ወደ ሽምግልና ለመጣል ነው የምንጓዘው። ደግሞ የዛሬው ወጣትና ጎልማሳ ተግቶ የሚሰራው ሽምግልናና ጡረታ በሀገር ላይ ክብር እንዳለው ሲረዳ ነው። አለበዚያ ያድፋፋዋል። ጡረታ ለሌለው ክብር ለሌለው ሀገር፣ ሽምግልና ለማይከበርበት ሀገር የሚደክም ጎልማሳ የለም፣ የሚደክም ወጣት የለም። ዛሬ ወጣቶች በትክክል እንዲሰሩ ከፈለግን ሽማግሌዎች በትክክሉ መደገፍ አለባቸው። ለግምቱም የሚከፍለውን ቢያጣ ግን በካህኑ ፊት ይቁም፣ ካህኑም የተሳለውን ሰው ይገምተው። ካህኑም የተሳለው ሰው እንደሚችል መጠን ይገምተው። እግዚአብሔር ደግሞ ሩሩ አምላክ ነው። ሰው ተስዬ ነበር፣ በብር ተለወጠብኝ፣
ሰቅሉን መክፈል አልችልም ካለ በአቅሙ መጠን እንዲደረግ። እግዚአብሔር አምላክን የሚያከብረው የአቅማችንን ያህል የምናቀርበው እንጂ ከአቅም በላይ የምናደርገው አይደለም። ለእግዚአብሔርም መሥዋዕት አድርጎ የሚያቀርበው እንስሳ ቢሆን ሰው ከነዚህ ለእግዚአብሔር የሚሰጠው ሁሉ ቅዱስ ይሆናል። እንስሳ ከሆነ ወደ እግዚአብሔር ቤት ይገባል፣ ለካህናቱ መብል ነው የሚሆነው። ይሄንን መቤዠት አይቻልም፣ መለወጥ አይቻልም፣ ቅዱስ ነው። የእግዚአብሔር ቤት ግን መደበኛ ስራውን መርሳት ስለሌለበት ቤቱ የልጆች ማሳደጊያ የካህናት ስራም ልጅ ማሳደግ ብቻ እንዳይሆን እግዚአብሔር አምላክ የሰው ስዕለት በሰቅል እንዲለወጥ አድርጓል። ስለዚህ ወገኖቼ መደበኛ አገልግሎታችንን መርሳት የለብንም። አንዳንድ እርዳታዎች ልናደርግ እንችላለን፣ መደበኛው ስራ ግን መረሳት የለበትም። መልካሙን በክፉ ክፉንም በመልካም አይለውጥ፣ እንስሳን በእንስሳ ቢለውጥና እርሱና ልዋጩ የተቀደሱ ይሆናሉ ማለት ገቢ ይሆናል ነው። እንስሳው ለእግዚአብሔር መሥዋዕት መሆን የማይገባው እርኩስ ቢሆን እንስሳውን በካህኑ ፊት ያኑረው። መልካምም ቢሆን ክፉም ቢሆን ካህኑ ይገምተው፣ ካህኑ እንደሚገምተው መጠን እንዲሁ ይሁን። ይቤዠውም ዘንድ ቢወድድ ከግምቱ በላይ አምስተኛ ይጨምር። ልብ አድርጉ፣ መሥዋዕቱ እርኩስ ከሆነ ጉድለት እንከን ካለበት ወደ እግዚአብሔር መግባት አይችልም። ቅድም መሥዋዕት መግባት ይችላል ብለን ነበር። ለካህናት መብል ለእግዚአብሔር የሚጤስ ነው። አሁን ግን እርኩስ ከሆነ መቤዠት ያስፈልጋል። ለእግዚአብሔር የምናቀርበው ነገር ተጠንቅቀን ልዩ የሆነውን ማድረግ አለብን። ለእግዚአብሔር ቤት ዛሬም ለመንፈሳዊ አገልግሎት ዛሬም የተመረጠውን ነገር ማድረግ ይገባናል። እግዚአብሔር ለእርሱ የምናደርገውን ምርጥነት ያያል። እነ ሰሎሞን የከበሩት የእግዚአብሔርን ቤት በወርቅ በአልማዝ ሰርተው ነው። እግዚአብሔር ወርቅና አልማዝ ግምቱ አይደለም። ነገር ግን ሰው የመጨረሻውን ቢያቀርብለትም ለእርሱ የመጀመሪያው አይሆንም። ግን እግዚአብሔር ልብን ያያል። ሰውም ለእግዚአብሔር ቅዱስ ይሆን ዘንድ ቤቱን ቢቀድስ ካህኑ መልካም ወይም ክፉ እንደሚሆን ይገምተዋል። ካህኑም እንደሚገምተው መጠን እንዲሁ ይቆማል። የቀደሰውም ሰው ቤቱን ይቤዠው ዘንድ ቢወድ ከግምቱ ገንዘብ በላይ አምስተኛ ይጨምር፣ ቤቱም ለእርሱ ይሆናል። ቤቴን ለእግዚአብሔር እሰጣለሁ ብሎ ቢሳል ነው። ቤቴን ለመንፈሳዊ አገልግሎት እሰጣለሁ ብሎ ቢሳል፣ ይሄም ወደ እግዚአብሔር ቤት ገቢ ይሆናል። ነገር ግን ይህንን ቤት እቤዠዋለሁ በገንዘብ ልለውጠው የሚለው ከሆነ ካህኑ የቤቱን ግምት ከገመተው ላይ ጨምሮ ይከፍላል። ቤቱ የእርሱ ይሆናል። ሰውም ከእርስቱ እርሻ ለእግዚአብሔር ቢቀድስ እንደ መዝራቱ መጠን ይገምት። አንድ የቆሮስ መስፈሪያ ገብስ የሚዘራበት እርሻ አምስት የብር ሰቅል ይገመታል። እርሻውን በሚሰጥበት ጊዜ እርሻዬን እሰጣለሁ ብሎ ሲሳል ማለት ነው። አሁንም የሰውን እርሻ መንጠቅን ትቶ ካህናቱ ሌዋውያኑ ስለማያርሱ ይሄንንም መቤዠት ይቻላል። እንዲህ እያለ ዝቅ እያለን ስናነባ አሁንም ለእግዚአብሔር ግን የሚቀርበው ይላል ቁጥር 25 ላይ ለእግዚአብሔር ግን የሚቀርበውን የእንስሳ በኩራት ማንም ይቀድሰው ዘንድ አይቻለውም። እንዳለ ነው ገቢ የሚሆነው። በሬ ቢሆን ወይም በግ ለእግዚአብሔር ነው። ለእግዚአብሔር ማለት ምን ማለት ነው? ለካህናቱ ለአገልጋዮቹ ምግብ ነው። ዛሬ ለእግዚአብሔር የምንሰጠው ነገር አገልጋዮች እንዲበሉትም ነው። ይህን ነገር ማወቅ አለብን ወገኖቼ። ምክንያቱም የሚያገለግሉን አገልጋዮች የሚበሉ የሚጠጡም ናቸው። ቤተሰብ ያላቸው ናቸው። ልጆች ያላቸው ናቸው። ለራሳቸውም ሆድ ተሸክመው የሚኖሩ ናቸው። ይህንን ማሰብ መቻል አለብን። ለእግዚአብሔርም የተለየ እርም የሆነ ነገር ሁሉ ሰው ቢሆን ወይም እንስሳ ወይም የርስቱ እርሻ ቢሆን አይሸጥም፣ አይቤዥም። እርም የሆነ ነገር ሁሉ ለእግዚአብሔር ቅዱሰ ቅዱሳን ነው። ከሰዎችም እርም የሆነ ሁሉ አይቤዥም፣ ፈጽሞ ይገደላል። ከሰውም አመፀኛ ሰው ሊሆን ይችላል፣ ክፉ ሰው ሊሆን ይችላል። እርሱንም መቤዠት አይቻልም ነው እያለ ያለው። ለእግዚአብሔር ቅዱሱ እንዲገባ ነው።
ስላስቸገሩን ብቻ አይደለም ለእግዚአብሔር መስጠት ያለብን፣ የማያስቸግሩን ልጆቻችንን መስጠት አለብን። ዛሬ ግን እንደዚህ አይደለም እየሆነ ያለው። ሰው ጨዋ የሚለውን ልጁን ለራሱን ይመኛል፣ ባለጌ የሚለውን ልጁን ለእግዚአብሔር ይመኛል። ሰውም አስራቱን ሊቤዥ ቢወድ አምስተኛ ይጨምርበታል። አስራትን እንዴት መቤዠት ይቻላል? ለምሳሌ አስራቱ የእህል ከሆነ፣ አስራቱ የፍሬ ከሆነ፣ የወይን ከሆነ እርሱን በገንዘብ መለወጥ ይችላል። ከበሬ ሁሉ ከአስር አንድ፣ ከእረኛም በትር በታች ከሚያልፍ በግና ፍየል ሁሉ ከአስር አንድ ለእግዚአብሔር የተቀደሰ ይሆናል። ከአስር አንድ ለእግዚአብሔር ነው። ከአስር አንድ ለእግዚአብሔር። ይሄ የብሉይ ኪዳን ትእዛዝ ነው። በአዲስ ኪዳንም አልቀረም። በብሉይ ኪዳን አስራት የታዘዘው ለእግዚአብሔር ቤት መተዳደሪያ ነው። በአዲስ ኪዳንም የእግዚአብሔር ቤት አለ። የሚገርመው ግን በሕጉ ከአስር አንድ የምናወጣ ከሆነ በጸጋ ዘመን የበለጠ ማውጣት አለብን። እኛ ግን እንኳን በጸጋው በሕጉም መታዘዝ አልቻልንም። መልካም ወይም ክፉ እንዲሆን አይመርምር፣ አይለውጥም። ቢለውጠውም እርሱና ልዋጩ የተቀደሱ ይሆናሉ። አይቤዠውም። ለእግዚአብሔር የሚሰጥ አስራት በኩራት ቋሚ ነው። በምንም ነገር የሚተካ አይደለም። አንዳንድ ጊዜ አስራቶቻችንን ለድሆች በመስጠት እንተካዋለን። ትክክል አይደለም። አስራት ላይ የሚያዙ የእግዚአብሔርን ቃል የሚያስተምሩን አገልጋዮች ናቸው። እኛ የምናዘው በመባ ላይ ነው። አስራትን ለድሆች መስጠት ትክክል አይደለም። ለድሃ መባ ነው የሚሰጠው። አስራት ለእግዚአብሔር ነው፣ ለእግዚአብሔር ስራ፣ ለአገልጋዮች ደሞዝ፣ እንደዚሁም ደግሞ ራሳቸው አገልጋዮቹ ለድሆች ከዚያ ላይ ይሰጣሉ። ስለዚህ አስራታችን ላይ ስልጣን እንደሌለን ማወቅ ይገባል። እግዚአብሔር በሲና ተራራ ላይ ለእስራኤል ልጆች ሙሴን ያዘዘው ትእዛዛት እነዚህ ናቸው። እንግዲህ ኦሪት ዘሌዋውያን የት ነው የተሰጠው ካልን በሲና ተራራ ላይ ነው። ኦሪት ዘሌዋውያን የቅድስና ሕግ ነው። እግዚአብሔር ለእርሱ እንደተለዩ ሕዝቦች፣ ነፃ እንደወጡ ሕዝቦች፣ አምላክ እንዳላቸው ሕዝቦች፣ መመሪያ እንዳላቸው ሕዝቦች እንድንኖር ይፈልጋል። በእነዚህ ቀናት ሁሉ የኦሪት ዘሌዋውያንን ትርጓሜ ላለፉት 23 ቀናት ያስተማረን ምስጢሩን የገለጸልን የሲና አምላክ እግዚአብሔር፣ የደብረ ታቦር አምላክ እግዚአብሔር፣ የእኛም የሕይወታችን ብርሃን እግዚአብሔር ስሙ የተመሰገነ ይሁን። ሁሉን የምትይዝ ሁሉን የምትገዛ አምላካችንና ንጉሳችን ሰሪያችን እግዚአብሔር እናመሰግንሃለን፣ እናደንቀሃለን፣ ከፍ ከፍም እናደርግሃለን። ጌታ ሆይ ለመጀመርም ለመጨረስም ዕድሜውን ስለሰጠህን፣ ጸጋውን ስለሰጠህን፣ ክብርህን ስላሰፋህልን በሰማይ በምድር ስምህ ብሩክ ቅዱስ ይሁን። እግዚአብሔር ሆይ ስለምናየው ስለዚህ ብርሃን፣ ስለምናየው ስለዚህ ልምላሜ፣ ስለሚዘንበው ዝናብ፣ ስለሚወጣው ፀሐይ እናመሰግንሃለን። አቤቱ ጌታ ሆይ አሁንም ያንተ በረከት ያንተ ጸጋ በሕይወታችን ሞልቶ ይትረፍ። ዘመናችንን ለበረከት አድርግልን። እንደገና ዕድሜ ሰጠህ ደግሞ የቃልህን ፍቺ አብራልን። ሕፃናትን በቃሉ ጠቢባን ያደርጋል ተብሎ ተጽፏል። ሕፃናት አይምሮ እኛ ነን። ጌታ ሆይ በቃል has